እግዚአብሔር ሆይ አንተ እዛ ቤት ካለ ተናገረኝ እና የመጨረሻ ይሁን ብለሽ በአንድ ጉዳይ ጸሎት ይዘሽበት የመጨረሻ መሆን አለበት ብለሽ እዚህ ቤት የመጣሽ በጉዳይ አለ። እውነት የኔ አምላክ በስውር በሚስጥር ነገሮችን መስራት ታውቃለህ። ይሰራል ይችላል ብዬ ነው መጣ። ብዙ አይቻለም የተባሉ ነገሮችን አደራ ብለሽ እጁን ያየሽ ሴት ነሽ። ሃሌሉያ! አምላክ እግዚአብሔር እንደዚህ ያለኝ አሁን ጊዜዋ ነው። አሜን። ለነገስታት መልእክት አምጪ ያደርጋት። ለማህቲባ ሰከ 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 አጀብረ ጌታ ከበረ ግሎሪ ለማህቲባ አሹ የእግዚአብሔር ልጅ ኢየሱስ አሹ ድንቅ የሚታደርግ ሁነተኛ ዳኛ አሹ አጀብረ እቺ መጽሐፍ ቅዱስ መታነብ ሴት ቁም እስቲ ሰላም ላንቺ እንተዋወቃለ ተደዋውለን እናቃለ ልጸልይልሽ ጸጋ ለመካፈል ነው የመጣሽው። እውነት ነው። እግዚአብሔር ሆይ አንተ እዛ ቤት ካለ ተናገረኝ እና የመጨረሻ ይሁን እውነት ብለሽ በአንድ ጉዳይ ጸሎት ይዘሽበት እውነት ጸሎት ይዘሽበት የመጨረሻ መሆን አለበት ብለሽ እዚህ ቤት የመጣሽ በጉዳይ አለ። እውነት ነው። ይሄ ጉዳይ ከተለወጠ ላንቺ ረፍት ነው የሚሆነው። አሜን። ለከ ነው አይደል? አሜን። yes ይሄ ጉዳይ በእንዲህ አይነት መንገድ ከቀጠለ ግን ብዙ ነገሮችሽን ያበላሻል። እውነት ነው። እግዚአብሔር ነው ደግሞ መቀየር የሚችለው። አዎ። አመታቶችን ያስቆጠረ ነገር ነው። ሚስጥርም የሆነ ጉዳይ ነው። ለከ ነው? yes ለብዙ ለመናገርም የተሳቀክሽበት ጉዳይ ነው። ብትናገሪም እንኳን ሰዎች ለማመን የሚከብዳቸው ጉዳይ ነው። ለከ ነው? አዎ። የኔ አምላክ በስውር በሚስጥር ነገሮችን መስራት ታውቃለህ። ይሰራል ይችላል ብዬ ነው መጣው። አጨብጭበ ለጌታ ከበርሰ አምንበታለሁ የኔ ጌታ። ነገሮች ሳይገላለጡ በስውር ግን እኔ ላውቅ በሚችለው መንገድ ተናገረኝ ብለሽ ነው የመጣሽው። አዎ። አንቺ እግዚአብሔርን የምትሰሚ እግዚአብሔር የሚናገርሽ ለእግዚአብሔር ሩቅ ያይደለሽ ሴት እንደሆንሽ አይሻለሁ። ያሁኑ ነገር ግን ግራ አጋብቶሻል። በዘመንሽ እግዚአብሔር የሌለበትን ነገር መንካትም ቃል ኪዳንም ከዚያ ነገር ጋር ውል ማሰርም አትፈልጊ ሴት ነሽ። እውነት ነው። እግዚአብሔር ግን እንደዚህ አለኝ፣ ያንቺን ውድቀት፣ ያንቺን መበላሸት፣ ያንቺን ወደፊት መሄድ የማይፈልጉ በአንድ ቦታ በአንድ ቦታ የተቀመጡ የሰው መንፈስ አያለው። ለከ ነው? እግዚአብሔር ግን እንደዚህ አለኝ፣ ቋንቋቸውን ደበላልቃለሁ፣ እርስ በርስ አጋጫቸዋል። አሜን። ሃሌሉያ። ብለው ሳር በጌታ። አሜን። ከዚህ በኋላ ለቤቱ አዘን አይሆንም። አሜን። ለኑሮ ግራ መጋባት አይሆንም። አሜን። ግራምጪውን ቋንቋ ደበላልቆ ይበትናቸዋል። አሜን። ልጄ ሆይ አለኝ ጌታ፣ ካንቺ ጋር ነኝ። አሜን። አዋጋልሻል። አሜን። ቀኝሽን ይዣል። አሜን። አላሳፍርሽ። አሜን። የምድረበዳባቴ ወደፊት ነው፣ ወደፊት። አጨብጭበ ለጌ አጫራዲያ። የሷ ነገር አይንቀሳቀስም እያሉ ነው፣ መራመድ አትችልም እያሉ። የአባቶች አምላክ እግዚአብሔር እንደዚህ አለኝ፣ እዚህም የተቀመጡ እዚህም የተቀመጡ አጋጨዋቸው። ሃሌሉያ። አሜን በለኛ። አሜን። መድኃኒዓለም ጠላቶችን ያጋጫቸው፣ እንዳይስማሙ እርስ በርስ ያጋጫ። አሜን። ምን አሜን በተለ ከፍ ባለ ድምፅ ጠላቶችሽ ምክራቸው ስንፍና ሆኗል ብሏት። አሜን። ጨምሩላት በጌታ። አሜን። እግዚአብሔር እንደዚህ አለኝ፣ አሳርፍሻል። አሜን። አሜን። እግዚአብሔር ሴት አሜን።
ሚከርማቹ ነገር ትልቅ ቪዥን ያላት ሴት ናት። yes የተቀባ ምን ይሆናል? እጅ ያለበት ምን ይሆናል? በከፈው ዘመን ላይ ኩራዘና አጨብጭብ ለጌታ። የተቀባ ምን ይሆናል? ድምጽ ያለበት ምን? ቅባት ያለበት በከፈው በወሬ ዘመን ላይ ኩራ አጨብጭብ ለጌታ። ኩራ ዘና ኩራ ዳሊ ኮፓራ ሳታያ ታላቅ እግዚአብሔር ሴት ናት። አሜን። ከማጋር ነው የመጣችው? በጣም እጅ የተቀባይ ሴት ናት። እግዚአብሔር ምስክር፣ በወረኞች መንደር የሌለች። አሜን። ጌታ ምን ይላል በዚህ ጉዳይ? ጉልበቷ መሬት ነክቶ በመጮ የምትታወቅ ሴት ናት። ማንም ነቢይ ናት። አጨብጭባ ለጌታ በጭበጭ ተመታዩ ማርጋ አጨብጭ ለጌታ ሚሊዮን ዛሬ ታመሰግናለህ፣ ይቀየርልሃል። ምን ነው? አሜን። በተለይ እግዚአብሔር እንደዚህ ያለኝ እዚህ ጋም ያሉ ቋንቋቸው ተደበላ። አሜን። ወደፊት ነው ወደፊት። ሃሌሉያ። ቀኛች ጋር ፋርኩና ያንቺ ጉዳይ በሏ። ከዚህ በኋላ የውርደት ሳይሆን ለክብር በሏ። ወደፊት ነው። አጨብጭባችሁ ለጌታ ክብር ስጡ። አሜን። እግዚአብሔር እንደዚህ ያለኝ እዋጋልሻ። አሜን። አሜን። ሰርቼ አስገርምሻል። አሜን። አሜን። አትዋረጂም። አሜን። ውይ ብዙ አይቻልም የተባሉ ነገሮችን አደራ ብለሽ እጁን ያየሽ ሴት ነሽ። ሃሌሉያ። አምላክ እግዚአብሔር እንደዚህ ያለኝ አሁን ጊዜዋ ነው። አሜን። አሁን ዘመኗ ነው። አሜን። ወደፊት እንዳትሄድ ጉሩብ ሰርተው ክራ ሊያጋቡት ያወጡ ህብረታቸው ተበተነ። አሜን። አረ አሜን በለኝ በጌታ። አሜን። እግዚአብሔር እንደዚህ ያለኝ አደባባይ ለምስጋና አቆማታ። አሜን። አጨብጭባችሁ ለጌታ ክብር። በቅርብ ቀን እግዚአብሔር ስፍራ ይሰጣታል። አሜን። በቅርብ ቀን እግዚአብሔር ሚዲያ ይሰጣታል። አሜን። ምነው አሜን በተለይ አልቀናባትም። የነገስታት መልእክት አምጪ ያደርጋታል። አጨብጭባችሁ ለጌታ ክብር። ግሎሪ ሊማ ሀቲቫ አሹ። የእግዚአብሔር ልጅ ኢየሱስ አሹ። ድንቅ የሚታደርግ እውነተኛ ዳኛ አሹ። አጨብጭባችሁ እውነተኛ ዳኛ። ሃሌሉያ። ማለት የምትፈልገው የእግዚአብሔር ክብር ነው። የሽሮ የበርበሬ የልጅ ማዝ አይደለም አጀንዳዋ። ባለ እልመኛ ባለ ራእይ ናት። አላቃትም። በእግዚአብሔር ፊት ነው የቆምኩት። ግን ኦልሬዲ እግዚአብሔር ምስክር ለማቆም በተነሱ ፊት አንተ ነገር መንታ መንታ ይሆናል። አሜን። አንዱን ሲታገሉ እግዚአብሔር በብዙ አቅጣጫ። አሜን። አማኝ ካለ በደንብ አሜን ይበል። አሜን። አባቶ ይሄ ሳይ ሲያገኛት አሜን ያልካት ሁሉ ሆኖ አደባባይ ለምስጋና ትቆም። አሜን። ክፉዎች ከመንገዷ ይነሱ። ሩጫዋ እንዳይገታ አብዝታ ትሮጥ ዘንድ በሩጫዋ መካከል ነገሮችን ለመክታት የሚወጡ ሁሉ ህብረታቸው ይበታል። አሜን። እርስ በርሳቸው አጋጫቸው። አሜን። መንገዷ የቀና ይሆን። አሜን። የረፍት የምስጋና ይሆንልን። አሜን። በቅርብ መጣሽ ታመሰግኛለሽ። ተፈጸመ። ጂሰስ ነኝ። ማጨብጨባችሁ ለጌታ ክብር ስጡ። እስቲ ባጭባጭ አታርክ በደንብ አርገለ ጌታ አጨብጭባ